السينما اندستريون انك اكتوال يتبعللت فيلم بك قبلو بزوش شي يتنقاقرو بيت هل عايشو؟ اقر مهم؟ انديت تياتر فيلم نعم النقر كدايم تسلا فيلم نونش نبر ماك او اي اي اللو تنش جيزي النستقبل انو بيت عم بزو لك كيف كرمت لين يعلش اندزانو لوان نيو كودة سينما دوك عبك قبلو بزوشن بيت عم سينما و እንደተነቀ አቀ ሐሳብ እንዲሰጡበት አድርጓልና ስለዚህና አሁን ስላለበት ሁኔታ ልንጠይቃ ወደ ዓለም ሲኒማ ኤልያስ ጋር ደውል አድርገናል ለቀጣይ ስልክ መስመራችን ላይ እንዳለ የነገረን ነው ቴክኒሻናችን ቢኒ ሄሎ አቤት ሄሎ እንዴት ዋልክ ኤልያስ እንዴት ዋላችሁ ያለናል ሁሉ ሰላም ሁሉ ሰላም እግዚአብሔር ይመስገን እስቲ ስለ ዶቃ ትንሽ እናውራ አይደል እሺ የተለያዩ መረጃዎችን سنሰማ ነበር በጣም ብዙ ተመልካቾች እየጎረፉ ነው ሰልፉም ማካባቢውን እያጨናነቀ ነው ወነት ነው ወደ ሪካርድም ሄዷል የሚባል ነገር ሰማን ወነት ነው ኦል ታይም ሪካርድ ካሁን ታሪክ ሪካርድ ሰብሯል የስንት በያመት ሪካርድ ሰብሯል እንግዲህ እንደዚህ አማርኛ ፊልም በሲኒማ እንደዚህ መታየት ሲጀምር ኦልሞስት በያመት ይተካልና ኦኬ በዚህ ጊዜ ውስጥ ለምሳሌ አሁን ሰኞ አይጠበቅም ሰኞ ከመሽቱ 3 ሰዓት ላይ አዳራሽ ሞልቶ ነበር የ440 ሚዞ አዳራሽ ሞልቶ ነበር እሄ ማለት ኤልያስ በቀን ለስንት ጊዜ ይታያል በቀን እንግዲህ ከ7000 እስከ 8000 ይታያል 8000 ይታያል በቀን አዳራሹ ሙሉ ነው የሚኖርበት ቀን ቲያትር በሚኖርበት ቀን ያው ቲያትር ይሻማዋል አዎ ለምሳሌ ዛሬ ቲያትር አለ ከመጋረጃው ጀርባ ያው አንድ ፕሮግራም ይካለስበታል ማለት ነው። አዎ። ስለዚህ በአቨሬጅ ምሽቶቹ የምሽት 3 ሰዓቶች ራሱ ይሞሉ ነበር ባዘቦት ቀን። አዎ። ስለዚህ በቀን ወደ 2000 ሰው በላይ ይመለከቷል ማለት ነው። አዎ ኒውሊ አው ፕላስ ኦር ማይነስ። አዎ ወደዛ ይጣጋል። ምን ያክል ጊዜ ሆነው ፊልሙ ከመታየት ከጀመረ? አንድ ሳምንት። የዛሬ ሳምንት የትናንት ሳምንት ነው የወጣው። ምን ተቃኒ ሆኗል ማለት ዛሬ 8ኛ ቀኑ ማለት ነው። አዎ ከመረቃው እለት ጀምሮ እስካሁን ድረስ ብዙ አስተያየቶች ይሰጣሉ በያስባለው አይደል? ፊልሞች ላይ ደግሞ አስተያየት ትልግባት ነው ላዘጋጁም በተለይ ሲኒማውም አካባቢ ላሉ ባለሙያዎች ምን ይመስላል ሐሳቡ አስተያየቱ ምን ይመስላል ስለ ፊልሙ እንግዲህ የሚያሳየው እንደዚህ ተሰልፎ ዝናብ ምንም ሳይበክረው የሚያየ ፊልም አድናቂ ተመልካች እንዳለ በተግባር ያሳየ ነው። ስለዚህ ያው ተመልካቹ ብዙ ስራ ብዙ ፊልም እንዲመረጥለት እንደሚያስፈልገው ነው የሚያሳየው። ተመልካች ግን በፍጹም እንደሌለ ፕራክቲካሊ የታየበት ነው። ጥሩ ነገር ተሰርቶ ከመጣ የኛ ህዝብ ይወዳል። ከአንድ ፊልም ከአንድ ተመልካቾች ጋር ትንሽ ካልቸራችን የፊልም ይመሳሰላል። የኛ ህዝብ በጣም ዲክነት በማየት የሚወድ ነው። በሌላ አቅጣጫ ደግሞ እንደባለሙያ ደግሞ ጥራትን ይመርጣል አሁን ያየነው ተሰራ ብሎ አይመጣም ጥራት ያለው ነገር ከሆነ መጥቷል ይሄን ያስተዋልበት ለባለሙያው ይመስለኛል ትልቅ የቤት ስራ ነው አሁን የቤት ስራን ወጭንም ከዛው ወጭ ደግሞ ሞራልም ነው ከኮቪድ በኋላ የፊልም ኢንዱስትሪው ቅዝቅዝ ብሎ ነበር በተለያየው ምክንያቶችና ይሄኛው ልክ ኤልያስ እንዳለው ጥሩ ነገር ከሰራሽ ፈላጊ ያለው ማለት ነው ስለዚህ አሁን ተፈተፍ የሚሉ ይመስለኛል የፊልም ባለሙያዎች የቤት ስራም ነው በነገራችን ላይ እንደዛ ይመስለኛል ፊልም አካባቢ ያሉስ ባለሙያዎችን ሐሳብ ለመቀበል ሞክራችኋል ይቀር የለም አሁን ፊልም ሰሪው ያው ከተካሌላው ተመልካች ጋር እየተሳተፈ ያየው ነው ያለው ብዙ ባለሙያዎች አይተናል ተደስተው ነው የወጡት በጣም ተነቃቅተው ነው የወጡት ያው እናገራለን እንደ ሲኒማ ቤት ይታይቁናል የቆዩትን ፕሮዲሰሮች እንግዲህ ፕሮዲሰር ሲባል በጣም ሲኒየሮች አሉ ከዛ በኋላ የምጣዋሉ ደግሞ አሁን ወጣቶች አሉና የጠፉት እንዴት ነው ኦዲየንስ አለ ብሎ ይጠይቃል ኦዲየንስ መስጠፍቶ ያቃል ስራ ነው የሚያስፈልገው እንላቸው ነበርና ይሄ ነው ነውና ደስ የሚል ነገር ነው በጣም አሪፍ ቀናቶች አሉት አደል አዎ ከዚህ በኋላ አንድ 5 ቀን ይቀርው አይደል 5 ቀን ነው አዎ ፕሮዲሰሮቹ ፕላን ያደረጉት
ኛማ ቢቀጥሉልንም ለደንበኞቻችን ደስ ይላል። በጣም ደስ ይላል። አይ ያገኘነው እንትኑን የተመልካቹን ፍላጎት እናንተን በማለት የሚጨመር ይመስለኛል ሳይው አከይዱ እንደዛ ነው። አዎ እንግዲህ የፕሮዲሰሮቹ ፕሮግራም ነው ያው ውጭ ሀገርም ለማሳየት ያስባሉ። እንግዲህ አሁን ፊልሞቻችን ከሀገር ውስጥ ገበያ በተጨማሪ ውጭም ሄደው ያው ውጭ ምንዛሬ ማምጣት የሚችሉበት አቅም ላይ ደርሷል። በጣም ደስ ይላል። በጣም አሪፍ። ሌሎች የዓለም ሲኒማ ጥቆማዎችንና በዛ ኤልያስ አርማጮች መቼስ ይሄን ፊልም እንዴት ወራለትን ወረፋ በሽ በሽ ያደረገውን ፊልም አይት ይፈልጋሉ ነው። ፕሮዲሰሮቹም የሰጡን ትኬት አለ ያንተን እንጨምርና ጀባ እንላቸዋለን አርማጮች። 5:55 እንግዲህ ቻለው ሌላው በጣም ክራውድድ ስለሆነ 8 ሰዓት ያስፈከረው 8 ሰዓት ይሁን ምናልባት ምናልባት በ6321 ላይ ይላኩልንና ቀድመው ለላኩ አርማጮቻችን እናንተ በቀጥታ ደውላችሁ ስልካችሁን እንሰጣችኋለን ተደውሉና ያዩታል ማለት ነው ይሄንን ፊልም። ምናልባት ኤልያስ ጥቆማዎችን በዛው ስጠንና እንሰነባበት። እንግዲህ ጥቆማዎች ሁለት ቲያትሮች አሉ። የሚስቴ ባሎች የሚል ሮብሮብ የጀመረ አዲስ ቲያትር አለን። እነሸዊት እና ይገረም አንድ አምስት አክተሮች ሆነው ፕሮዲስ ተባብረው ነው ፕሮዲስ ያደረጉት አምስት አክተሮች ፕሮዲሰሮቹ እነሱ ናቸው። ጥሩ ነው። ፈገግ ተብሎ ተጀምሮ ፈገግ እንዳሉ የሚጨርሱት ኮሜዲ ቲያትር ነው። ኦፍኮርስ ከመጋረጃው ጀርባ እንደዚሁ ፉልፉል ሀውስ ነው እየሰራ ያለው። ቀድሞ ነው ትኬት የሚያልቀው የማክሰኞ እና የአርብ ፕሮግራም ላይ። እንግዲህ ዶቃ ፕሮግራሙን ተቆጣጥሮት እንጂ አዳዲስ ፊልሞች አሉ መስመር ላይ ያሉ አሁን እየወጡ ያሉ ይቀጥላሉ። መልካም። ዶቃን አየን ሌላ ምርጫ እንፈልጋለን የሚል አሉ ፊልሞች። በጣም አሪፍ። ፕሮግራሞቻችን ያው እንደተለመደው ሶሻል ሚዲያ ላይ ፌስቡክም ላይ ቴሌግራምም ላይ ዌብሳይቶቻችንም ላይ ስኬጁል ማየት ይችላሉ። ዶቃ ምን ሰዓት አለ የሚለው ዓለም ሲኒማ ብሎ ፌስቡክ ላይ ዓለም ሲኒማ ብሎ ቴሌግራም ላይ ወይም ዓለም ሲኒማ .com ላይ ያገኙናል። መልካም ኤልያስ፣ በጣም እናመሰግናለን ላደረስከን መረጃ። አርማጮችም ይዝናናሉ። ያው ጥያቄ ጠይቀን ደግሞ የሚሸለሙትን ወደ እናንተ እንልካለን ማለት ነው። መልካም ምሽትን ተመኝተናል ኤልያስ። እስከ 12 ሰዓት አብረናቸው እንቆያለን ከአርማጮች ጋር እንቆያለን።